بسم الله الرحمن الرحيم الأصل الثاني معرفة الدين دين الإسلام بالأدلة وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله وهو ثلاث مراتب الإسلام والإيمان والإحسان وكل مرتبة لها أركان فأركان الإسلام خمسة شهادة أن لا إله إلا الله وأن محمد, رسول الله ويقام الصلاة وإيتاء الزكاة وصوم رمضان وحج, بيت الله الحرام فدليل الشهادة قوله تعالى شهد الله أنه لا إله إلا الله لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم ومع أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فالسلام عليكم ورحمة الله وبركاته ودنا يتكبراتشوه مسلم عندما تشينا هتوتشي عندما نعدراتشو عندما نعلاتشو عندما أني دانا الحمد لله يا الله سلام ازنتنا بركاتو كهلاتشو مقارايهون إن شاء الله يو الله فكادو كهنا زاري أمستنياك فلاتشنن تشنن إنك تلا لنا أه الأصل الثاني هو التنيا ومسرت معرفة دين الإسلام بالأدلة يسلم أننا حيمانوت كن مصر ما وهو السم الاستسلام لله بالتوحيد الله نبى بتشينت بمملكة نبى مجزات لسوا تزج مهون والانقياد له بالطاعة يسون تزج بمكبر لا الله مجوتت والبراءة من الشرك وأهله كشركة جبار الناك ولا بيتو تشومن سات إسلام تبلويت الرال وهو ثلاث مراتب بتكلم صوت درجات اللوت الإسلام والإيمان والإحسان إسلمنا أمنتنا إحسان ويم راتب له بصوص درجة وشك فلال وكل مرتبة لها أركان إيانا درجة دقمو من الله تشو أزنات الله تشو فأركان الإسلامي يسلمنا معزناتوش خمسة أم ستناتشو شهادة أن لا إله إلا الله كالله بستكر بونت من ملك أملاك على منور ممسكر وأن محمدًا رسول الله نبي محمد عليه الصلاة والسلام يا الله ملك تنعم هنا ممسكر وإقام الصلاة صلاة ما وإيتاء الزكاة زكاة مستت وصوم رمضان يا رمضان ورمز وحج بيت الله الحرام يتكبرون يا الله بيت مقوبنيت እነዚህ አምስቱ የእስልምና ማዕዘናት ይባላሉ ነው መርሃባ ወደ ትምህርቱ ይሄዱ መብራት የለውም አትበሉ ላይት ያለውን ሞባይል ለጊዜው በጀ ስለሌለ ነው እንሻላ ያው ትምህርቱ ዋናው ነገር ጥራት ባለው ድምፅ ይደርሳቸዋል ብዬ ተስፋ አደርጋለሁ ምን ላይት ባይኖረውስ አቡ ሀይደርን ሌላ ሰው አድርጎ አቡ ጀማል አስመሰለባችሁ ባሳለፍናቸው ተከታታይ ፕሮግራሞች እንግዲህ አልአስሉ ልአውል የመጀመሪያውን መሰረት የሚለውን አይተነዋል ማሪፈቱ ላህ አላህን ማወቅ ስለ አንዳንድ ነገር ተምረናል በዛው ተጠናቋል ዛሬ በሁለተኛ ደረጃ የምናየው አልአስሉ ታኒ የሚለውን ነው ሁለተኛው መሰረት ሁለተኛው ማለት ከሶስቱ ሱሉ ላሳ ሱሉ ላሳ ከሶስቱ መሰረቶች ሁለተኛውን መሰረት እናየዋለን ምንድን ነው ሁለተኛው መሰረት ሲባል ማዕሪፈቱ ማወቅና መረዳት ነው ዲኒ ልእስላሚ የእስልምናን ሃይማኖት መረዳት ነው ስናውቀው ታዳ ደግሞ በምንድን ነው ቢልአዲለቲ ከማስረጃ ጋር ከቁርአንና ከሱና ከሚጠቀሱ ማስረጃዎች ጋራ ልናውቅ ይገባል ዝም ብለን በተቅሊድ በእውር ድንብሩ ልንከተል አይደለም ዝም ብለን እውቀት የሌለው እምነት ልኒሳ ቢልአዲላ ቢል ከማስረጃ ጋር ከቁርንና ከሀዲስ ከሚጠቀሱ ማስረጃዎች ጋር የእስልምናን ሃይማኖት ማወቅና መረዳት ከሶስቱ መሰረቶች ራሱን የቻለ አንድ መሰረት ነው ነው ታዳ ማማዕነ ልእስላም ይባላል እዚህ ላይ እንግዲህ እስልምና ማለት ምንድን ነው ብለው ሰዎች ቢጠይቁን ወሁወ እሱም እንላቸዋለን ኢስላም ማለት አሁን ይሄ ቢማዕናሁ ሸርዕይ ነው ሸሪአዊ ፍቺው ሃይማኖታዊ ማብራሪያው ነው ሉገተን ቋንቋዊ ፍቺውን አይደለም የተፈለገው እዚህ ቦታ የተፈለገው ሃይማኖታዊ ትርጉሙ ስለሆነ ወሁወ እሱም እስልምና ማለት በሃይማኖታዊ ፍቺው አልኢስቲስላም ማለት ነው ኢስቲስላም ማለት እጅ መስጠት መማረክ ታዛዥ መሆን ማለት ነው ለማን ሊላህ ለአላህ ይላል ኢስላም ማለት ትርጉሙ አልእስትስላሙ ሊላህ ለአላህ እጅ መስጠት ማለት ነው ለአላህ መታዘዝ ማለት ነው ለአላህ መማረክ ማለት ነው ኢስላም ይሄ ነው ትርጓሜው በምንድን ነው ለጌታችን እስቲስላም የምናደርገው ለአላህ እጅ የምንሰጠው የምንታዘዘው የምንማረከው በምን ሁኔታ ነው ሲባል ልክ እንደ ጦር ሜዳ እጅ ወደ በማንሳት ወይ መሳሪያ በመጣል ሳይሆን ብተውሂድ አሉ በተውሂድ ነው እሱን ብቻ በመገዛት አላህን ብቻ በማምለክ ዒባዳ የተባለን ነገር ሁሉ ለአላህ ብቻ አሳልፎ በመስጠት ለአላህ እጅ የመስጠት ስርዓት ኢስላም ይባላል የኢስላም ሃይማኖታዊ ፍችው አላህን በብቸኝነት በማምለክ በተውሒድ ሳናጋራበት እጅ የመስጠት ስርዓት ነው አንቺ አላህን እንጂ ሌላን የማትገዢ ከሆነ ማንኛውንም ዒባዳ አሳልፈሽ ምትሰጪው ለፈጠረሽ አምላክሽ ለአላህ ከሆነ እጅ ሰጥተሻል እስቲስላም አድርገሻል ማለት ነው ታዛዥ ሁነሻል ማለት ነው ለጌታሽ ይሄ ነው የኢስላም ተረጓሜ አልእስትስላሙ ልላህ ብተውሒድ አላህን በብቸኝነት በማምለክ እሱን ብቻ በመገዛት

ይሄንን አድርጉ ዋጅብ ነው ብሎ ጌታችን ካዘዘን ሰማን ወጣዓ ያ ረብ ጌታችን ወይ ሰምተናል ታዘናል ብለን ትእዛዙን ከፈጸምን ይሄን አትቅረቡ ሐራም ነው ብሎ ከከለከለን ሰምተናል ታዘናል ጌታችን ብለን ሐራም ያደረገውን ከራቅን ኢስትስላም አደረግን ማለት ለአላህ እጅ ሰጠን ተማረክን ማለት ነው ስለዚህ አላህን በብቸኝነት በማምለክ እሱን ብቻ በመገዛት በተውሂድ ለአላህ እጅ መስጠት ወልእንቅያዱ ለሁ ብጣዓቲ በትእዛዙም ላይ ቀጥ ማለት መጎተት ደግሞ ይሄም ኢስላም ይሆናል ወልበራአቱ ሚን ሽርኪ ወአህሊህ አሉ በሦስተኛ ደረጃ ደግሞ ወልበራአቱ መንጻት ማግለል ማለት ነው መንጻትና ማግለልም ያስፈልጋል ከምንድን ነው የምናገለው ራሳችንን ከምንድን ነው የምንነጻው ሲባል ሽርኪ ከሽርክ ተግባር በአላህ አምልኮ ላይ ሌላን አካል ከማጋራት ራሳችንን በራእ ማድረግ ማንጻትና ማጥራት ደግሞም ራሳችንን የምናጠራው የምናነጻው ከሽርክ ተግባሩ ብቻ ሳይሆን ወአህሊሂ ከባለቤቶቹም ጭምር የሽርክ ባለቤቶች እኛ ሽርክ አንሠራም በአላህ ላይ አናጋራም ብለን ግን ከሚያጋሩ ሰዎች ጋር ተባባሪና ደጋፊም አንሆንም ከሽርኩ እንደራቅ ነው ሽርኩን እንደማንተገብረው ሁላ ባለቤቶቹንም ልነርቅ ይገባል መተባበር የለብንም ለመን ሙሽሪኮች ናቸዋ በአላህ እያጋሩ ነው እነሱ እኛ ደግሞ ሙስሊምንን የምንል ከሆነ እነሱ ከሚያጋሩት የሽርክ ተግባር ራሳችንን እናጠራለን እንደገና ከሚያሻርኩ ሰዎችም ራሳችንን በራ እናረጋለን አሁን ከሽርክ ተግባር ራስን ማንጻት ማለት በአላህ ላይ አጋርቶ አለመገኘት ማለት ነው ሁሌም በተውሂድ ላይ ቀጥ ማለት ነው ሽርኩን ከሚሰሩ ወአህልሂ ከተባሉት ከባለቤቶቹ መንጻት ማለት ደግሞ የድርጊታቸው ተባባሪና ደጋፊ አለመሆን በስፍራው አለመገኘት እነሱ ሙስሊሞች ሳይሆኑ ሙሽሪኮች በአላህ የሚያጋሩ ጣዖታውያኖች መሆናቸውን አምኖ መቀበል ማለት ነው የዛኔ ምን ሆነ ከሽርክም ከባለቤቶቹም ነፃን ማለት ነው ገብቷቸዋል إيه عَلَيْهِ يإسلام مِنَهُ الإستسلام لله بالتوحيد الله بتوحيد السن بالشابة ماملك الجمستات والإنكياد له بالطاعة بتأزاز لي تقول تشمهن يززون هل مَتَكْبَرْ يكلك لون مراك والبراءة من الشرك وأهله ከሽርክ ተግባርና ሽርኩን ከሚፈጽሙ ከቤተሰቦቹ ራስን ማግለልና ማንጻት ኢስላም ተብሎ ይጠራል ይሄ ነው የኢስላም ትርጓሜው አንድ ሙስሊም ነኝ የሚል ሰው ሁሌም አላህን በተውሒድ እሱን ብቻ በመነጠል የሚገዛው ከሆነ ጌታው ባዘዘው ትእዛዝ ላይ ቀጥ እያለ የሚጎተት የሚታዘዝ ከሆነ ከሽርክ ተግባርና ሽርክን ከሚፈጽሙ ሰዎች ከባለቤቶቹ ራሱን ካራቀና ካገለለ من هنا مالتنا وسويه مسلم هونوال سراوم إسلام تبلو يترال مالت هي إسلام تربوا نو مالتنا وهو ثلاث مراتب كزام كتلونا شيخ محمد بن عبد الوهاب رحمه الله رحمة واسعة منالو وهو تاداس مسلم النال ثلاث مراتب سوست درجة وتشالو تالو بسوست اركنوش በሶስት ደረጃዎች ነው እስልምና በጥቅሉ የሚገለጸው ማናቸው ናቸው እነዚህ ሶስት መራቲብ ወይም ደግሞ ደረጃ እርከን የተባሉት አልእስላም ወልኢማን ወልኢሕሳን እነዚህ ናቸው ማንኛውም የሃይማኖታችን ተግባራት ከነዚህ አይወጡም ለማለት ነው በሶስቱ እርከኖች የታቀፈ ነው አንድ አልእስላም እስልምና ነው ራሱ ሁለት አልኢማን የእምነት ክፍል ነው ካልሆነም ሶስተኛ አልኢሕሳን ስራን የማሳመር የበጎ ተግባር ክፍል ነው በነዚህ በሶስቱ እርከኖች ሙሉ እስልምና ሊገለጽ ይችላል በእስልምና ውስጥ ያሉ የእምነት ዘርፎች ሁሉ ኢማን ውስጥ ይካተታሉ ሌሎቹ ደግሞ ኢስላም የሚለው ውስጥ ይካተታሉ ቀሪው ደግሞ ኢሕሳን ውስጥ ይካተታል እነዚህ ሶስቱ ኢስላም ኢማንና ኢሕሳን የሚባሉት የኢስላም እርከኖች ደረጃ መራቲቦች ተብለው ይጠራሉ መርተባ ከተባለ አንድ ደረጃ ሲሆን መራቲብ ከተባለ ደግሞ ብዙ ደረጃዎች ማለት ነው እና ሰላቱ መራቲብ ሶስት ደረጃዎች አሉት አልእስላም ወልኢማን ወልኢሕሳን ተብለው ለሶስት ይከፈላሉ ወኩሉ መርተበቲን አሉ እያንዳንዱ ደረጃ ደግሞ አሉ እስልምናም ለብቻው ኢማንም ለብቻው ኢሕሳንም ለብቻው ማለት ነው እያንዳንዱ ደረጃው ደግሞ ለሃ አርካን ለእነሱ ምን አላቸው አርካን ማዕዘናት አላቸው የሚቆሙበት የሚመረኮዙበት የሆነ ማዕዘናት አላቸው እስልምና አንድ ደረጃ ነው ለብቻው ብዙ ማዕዘናት አሉት ኢማን ሌላኛው ራሱን የቻለ አንድ ደረጃ ነው በስሩ ብዙ ማዕዘናት አርካኖች አሉት እሕሳን ራሱን የቻለ ሌላ ሦስተኛ ደረጃ ነው በስሩ ግን ምን አሉት እሱም ማዕዘናቶች አሉት አሁን የምናወራው ስለ ማዕዘናት ነው ማለት ነው ወኩሉ መርተበትን ለሃ አርካን እያንዳንዱ ሦስቱ ደረጃዎች ማእዘናት አላቸው ለሃ ሲለዚጋ ለነሱ ማለት ነው በጀምዕ ነው ኩሉ ጀምዕን ሙአነፉ ይባላል ማንኛውም በፕሩላር ተርም የሚጠራ በብዜት ቃል የሚነገር ሁሉ የሴት ቋንቋ ነው የሚሰጠው ለምሳሌ ኢዝ ቃለት ልመላእከቱ ይላል መላእክት ባለች ጊዜ ማለት ነው ቀጥታ አልፍችው አለች ሲባል ግን እዚ ጋር ቢማዕና አሉ ማለት ነው ብዛትን መግለጫ ቃል እንጂ ጾታቸው ሴት ሁኖ አይደለም እዚህ ቦታ ላይም ወኩሉ መርተበትን ለሃ ሲል ለሷ ሲል የተፈለገው ለነሱ ብዛትን ለመግለጽ እንጂ ጾታን ለማመላከት አይደለም ነው ትምህርታችሁ ላይ ብቻ ትኩረት አድርጉ መርሃባ አሁን እኒሄድ ወደ አርካኖቹ ወደ ማዕዘናቱ አርካኑ ልስላሚ የእስልምና ማዕዘናት ምሰቱን አምስት ናቸው أركان الإسلام خمسة شهادة أن لا إله إلا الله وأن محمد رسول الله إقامة الصلاة إتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا عندما من اللوم من اللوم فأركان الإسلام يسلمنا ما أزناتوش اسلمنا يتجنب باباتشو ከምሰቱን አምስት ማዕዘናት ላይ ነው ዋና ቤዙ ማለት ነው ኮር የሆነ ማዕዘን ሩክን ሲባል የአንድ ቤት ምንድን ነው ጎኑ አደለ ጃኒቡ አቋሻይ እጅግ በጣም የጠነከረው ጠርዝ ጠርዝ ላይ ያለው ልክ እንደዛው የእስልምና ማዕዘናት የሚባሉት ከምሰቱን አምስት ናቸው አንደኛ ሸሃደቱ አን ላኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ እንደ አንድ ነው የሚወሰዱት ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩንና ነቢዩ መሐመድ ላ ላ ወሰለም የአላህ መልክተኛ መሆናቸውን መመስከር ይሄ የመጀመሪያው ነው ሸሃደቱ ሲባል በምላስ ምስክርነት መስጠት ማለት ነው በምላስ መመስከር አንድ ሰው ደግሞ በምላሱ የሚመሰክረው ምን ያደረገውን ነው በልቡ ያመነበትንና ያወቀውን ነው ማለት ነው ያላወቀውን ያላመነበትን በአንድ በቱ ምስክር ሊሰጥ አይገባም መሰከረ ማለት ስለ ጉዳዩ እውነተኝነት ከልቡ አምኖ ተቀበለ አወቀ ማለት ነው ስለዚህ ሸሃዳ ሰጠን ማለት በምመሰክረው ጉዳይ ላይ አመኘበት አውቄ ማለት ነው አሁን ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለን ስንመሰክር እሱ ብቻውን እውነተኛ አምላክ እንደሆነ በልቤም ማምናለሁ አውቃለሁም ደግሞ በአንደበቴም ምስክርነትን እሰጣለሁ እንደማለት ነው ሸሃዳ ሲባል ዝም ብሎ ሰዎች የሚሉትን ነገር ስላሉ ብቻ ቃሉን ማስተጋባት እንደገደል ማሚቶ ቃሉን መድገሙ ብቻው ሻሃዳ አይባልም መጀመሪያ ልብህ ሊያምንበት ይገባል ስለ ጉዳዩ ማወቅ አለብህ ነው ካላም መንክበት ካላው መመስከሩ ትርጉም አልባ ነው ሰዎች ሲሉ ብቻ አልኩኝ ማለት ሻሃዳ አይሆንም ሙናፊቆችም እኮ አላ ይጠብቀን ቀብር ላይ ይጠይቃሉ ምን ትል ነበር ሲባል ሰሜዕቱ እና የቁሉ ነሻያን ፈቁልቱ ይላሉ ሰዎች ሲሉ ሰማሁኝ እኔም ማልኩ ነው ያሉት ስላሉ ግን ምስክር መሆን አይችልም አላመኑበትማ ስለዚህ ግዴታ ሸሃዳ ትክክለኛ የሚባለው ከልብ አምነንበት አውቀንና ተረድተነው በአንደበታችን ስንመሰክር ነው ግልጽ ነው አሁን እንግዲህ አንዱ ምንድን ነው ሸሃደቱ መመስከር ነው ያመንበትንና ያወቅ ነውን ምን ብለን አንላ የለም ብለን ምን የለም ኢላሃ أي المعبود مالتنا إله عملكو يمي يلم بلن ممسكرنو كمان بستكر إلا الله كالله بستكر مالت أهون أتك علي ملكتو شهادة أن لا إله إلا الله مالت أي لا معبود بحق إلا الله كالله بستكر بأونة من ملك يلم بلو ممسكر ሸሃዳ ተብሎ ይጠራል እንመሰክራለን አንላ የለም ብለን ኢላሃ አምልኮ የሚገባው ኢለላህ ከአላህ በስተቀር አላህ ብቻ ነው አምልኮ የሚገባው ከእሱ በስተቀር ሌላ አምልኮ የሚገባው የለም ብሎ መመስከር ወአነ ሙሐመደን እንዲሁም ነቢ ሙሐመድ ለ ላሁ ወሰለም ረሱሉ የአላህ መልክተኛ ናቸው ብሎ መመስከር እሳቸውም የአላህ መልክተኛ መሆናቸውን ረሱል መሆናቸውን ከልቤ አምኜ አውቄ ከአንደበቴ እመሰክራለሁ ማለት የአላህን ብቸኛ አምላክነት የነቢዩ መሐመድን ለ ላሁ ለ ወሰለም የአላህን መልክተኝነት አንድ ሰው ከልቡ አምኖ አውቆ ከመሰከረ ከአምስቱ የእስልምና ማዕዘናቶች አንዱን አሟልቷል ሻሃዳን ሰጠ ማለት ነው ያው ብዙ ጊዜ ሻሃደተይን ይባላል ሸሃደተይን ሲባል ሁለት ምስክርነቶች ማለት ነው ማናቸው እነዚህ ሁለት ምስክርነቶች ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አምኖ መመስከርና ነቢዩ መሐመድ ላ ላ ወሰለም የአላህ መልእክተኛ መሆናቸውን መመስከር ነው ይሄ ከአምስቱ የእስልምና ማዕዘናት አንዱ ነው ማለት ሁለተኛውስ ወኢቃሙ ማቋቋም ነው ተመልከቱ እዚጋ ወንድም እህቶች ወኢቃሙ ሰላቲ ሰላት መስገድ ማለት አደለም ትርጉሙ ሐሳቡ ትክክል ነው። ሰላት መስገድ ማለት ነው ማዕናው ፍቺው ግን ምንድነው ወኢቃሙ ማቋቋም ነው አሰላቲ ሰላትን መስገድ ከሚለው ይልቅ ማቋቋም ሚለው ቃል ለምን ገባ ከተባለ ማቋቋም ከተባለ ደንቡን ስርዓቱን መስፈርቱን ዋጅባቱን ሁሉ ማሟላትን ይወስዳል ነው ሰላት መስገድ ሲባል ጎንበስ ቀና ማለት ብቻ አይደለም ሰላት መስገድ ሲባል መቆም ማጎንበስ ስጁድ መውረድና አታህያቱ መቀመጥ ብቻ አይደለም ማቋቋም ያስፈልጋል ማቋቋም ከተባለ ከመስገዳችን በፊት ልናሟላው የሚገባ ፕሪኮንዲሽን ሹሩጥ መስፈርቶች እኛ ላይ መሟላት አለባቸው ለምሳሌ አንዱ ውዱዕ ነው ያለ ውዱእ ዘው ብለን ሰላት ውስጥ አንገባምና ስለዚህ መስፈርቱን እናሟላለን ሁለት ሰላት ተጀምሮ እስኪጠናቀቅ አርካን የሰላት ማዕዘናት የሚባሉ አሉ ሳናጓድል ማዕዘናት ማሟላት አለብን ሶስት ዋጅባት ግዴታዎች የተባሉትንም እንደዚሁ ማሟላት አለብን አራት ሙብጢላት የተባሉትን መጠንቀቅ አለብን ሰላትንም የሚያበላሹ ብዙ ነገሮች አለዋ ስለዚህ ምን ምንድን ነው የሚያበላሸው አውቀን መጠንቀቅ አለብን ወኢቃሙ ሰላት ሲባል ሰላትን ማቋቋም ነው ደንቧን ስርዓቷን ጠብቀን ነው በቁራል ላይም በብዙ ቦታ ወአቂሙ ሰላ ነው የሚለው ወሰሉ ሰላ ሰላትን ስገዱ ሳይሆን ወአቂሙ አቋቁሟት ደንቧን ስርዓቷን በተሟላ መልኩ ማለት ነው ይሄ ሁለተኛው ነው ሶስተኛው ወኢታ መስጠት ነው አዘካት ዘካን መስጠት ነው ዘካ ማለት ምጽዋት ማለት ነው ከኃጢአትኛ ሊያነጻን ሊያጥራራን የሚችለውን ለሚገባቸው አካል ከሀብታሞች ተይዛ ወደ ድሆች የምትመለስ የሆነችን ዘካ መስጠት ነው ወሰውሙ አራተኛ መጾም ነው ረመን የረመንን ወር የረመንን ወር ዘጠነኛውን ሙሉ ወሩን መጾም ነው አምስተኛ ዋሐጁ ማሰብና መጎብኘት ነው ሐጅ ቢማዕነል ቀስድ ማለት ነው የአላህ ቤት ለመጎብኘት ማሰብ ማለት ነው ዋሐጁ በይትላህ የአላህን ቤት አልሐራም የተከበረው በውስጡ አንዳንድ ነገራቶችን መግደል እርም የተደረገበትና የተከበረውን የአላህን ቤት በተቀደሰ ስፍራ በመካ የሚገኘውን በመጎብኘት የሐጅ ስርዓትን ማከናወን ነው እነዚህ አምስቱ አንድ ላይ ሲደመሩ ምን ይባላሉ አርካኑል ኢስላም ይባላሉ የእስልምና ማዕዘናት ረሱል ለ ላሁ ለ ወሰለም ቡንየ ልእስላሙ ላ ብለው በሐዲስ ነግረውናል እስልምና በአምስት ነገራት ላይ ተገንብቷል ያሉት ማናቸው አምስቱ ሲባል ይሄው አሁን ያነበብ ናቸው እነዚህ ናቸው ስለዚህ አምስቱ የስልምና ማዕዘናት ይባላሉ እስቲ ለእያንዳንዱ ደግሞ ደሊል እንስጥ አሉ ተመልከቱ እንግዲህ አምስቱ አርካኖች ለብቻ ለብቻ እየጠቀሱ ደግሞ አሁን ሸይሁ ለዚህ ማስረጃው ይሄ ነው ለዚህ ይሄ ነው እያሉ ከቁርአን ማስረጃ ሊያጣቅሱ ነው ፈደሊሉ ሸሃደቲ አሉ ምስክርነቱ አሉ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ነቢዩ ሙሐመድ ለ ላሁ ወሰለም የአላህ መልክተኛ ለመሆናቸው ደሊል ማስረጃ ካስፈለገ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ምስክር ነው አሉ ማስረጃ ነው ምን አለ ጌታችን የሚገርመው ነገር አላህ ራሱ ነው የመሰከረው ከማንም በፊት ተመልከቱ ጌታችን ሲመሰክር በሱረቱ አል ዕምራን ማዕራፍ 3 ቁጥ 18 ላይ ሸሂድ አላህ መሰከረ ሻሃዳን የምስክርነትን ቃል ሰጠ ከማንም በፊት አላህ ራሱ መመስከሩ ምን ያሳየናል ጉዳዩ ምን ያህል ታላቅ እንደሆነ እኛም አጽንኦት ልንሰጠው የሚገባ ተራ ነገር እንዳልሆነ ነው የሚያሳየው ከሰዎች ከነቢያት ከመላእክት በፊት አላህ ራሱ ነው ቀድሞ የመሰከረው የጉዳዩን አንገብጋቢነት አሳሳቢነት አጉልቶ ነው የሚያሳየው ከዛም ምን አለ አላህ ሸሂድ አላህም መሰከረ ምን ብሎ ነው የመሰከረው አነሁ እነሆ ነገሩ لا إله بفتصم أملكو يمي يلم إلا هو كراسو بستكر على بمعنى كني بستكر شهد الله أنه لا إله إلا هو كالله بستكر بؤنت مِمَّنْ ملك ملاك على منور الله راسو مسكر مجمرا قيتات بلا إله إلا الله يمسكر ومالتنو كزاس ወልመላኢካ መላእክትም መሰከሩ ማለት ነው ዋው አጥፍ እና ኤንድ በማለት ታያይዛለች ወልመላኢከቱ እንዲሁም መላእክትም መሰከሩ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ከዛስ ወኡሉል ዒልም የዒልም ወይም የእውቀት ባለቤቶች የእውቀት ባለቤቶችም መሰከሩ ማናቸው የእውቀት ባለቤት አልአንብያ ወለዑለማ ማለት ነው ነቢያቶች እንደዚሁ ደግሞ ዑለማዎች የሃይማኖት ሊቃውንቶች ማለት ነው እነሱም መሰከሩ ምን የሆነ ሲሆን ጌታችን ቃኢመን የቆመ ሲሆን ቢልቂስጥ በፍትህ ማለት ነው በማስተናበር ላይ የቆመ ዓለሙን በፍትህ የሚመራ ጌታ ነው በአድል ምንም ዙልም የለም ዓለሙን በፍትህ የሚያስተናብር አላህ በፍትህ የሚያስተዳድር ሲሆን ላኢላሃ ኢላሁ ከሱ በስተቀር በእውነት የሚመለክ አምላክ የለም ነው አላህ ራሱ መስክሮበታል መላእክት መስክረዋል የእውቀት ባለቤት የተባሉ ነቢያቶችም ዑለማዎችም የሃይማኖቱ ሊቃውንትም መስክረዋል አልዐዚዙ ልሐኪም አላህ አልዐዚዝ ነው አሸናፊ ምንም የሚያቀተው ነገር የሌለው ማለት ነው አልሐኪም ፍጹም ጥበበኛ ነው ጥበቡ ድካ የደረሰ ነው ማለት ነው لشهادة انجري اندن كفل مصر جاو يانو لا إله إلا الله لمن نلو اهون سيابر الرو تي نانكس انه لا إله إلا هو يمي لون مالتنو سيابر الرو شيخ منالو ومعناها ترق قوامي والو اهتو اندم وچيو كان اگار ناچوار الله يتكتا ومعناها يلا إله إلا الله معناو لا معبود بحق إلا الله مالتنو لا معبود يمي ملك اللم ቢሐቅን በእውነት ማለት ነው እውነተኛ አምልኮ እየተገባው በአግባቡ የሚመለክ የለም ኢላላህ አላህ በስተቀር ነው የሚለው ከአላህ ውጭ ያለው ምንድን ነው ማለት ነው በሐሰት የሚመለክ ነው አምላክ ሳይሆን አምላክ ተደርጎ የተያያዘ የሐሰት አምልኮ ነው በእውነት ግን የሚመለከው አላህ ብቻ ነው ለምን እውነተኛ አምላክ እሱ ነዋ هو الحق برقى. يهم الله رسوله نتبه مهونه يدعون من دونه هو الباطل كالسوط يمين من لكتلو حاستنا كنتو بمهونات شونه بلال سلزهم لا إله إلا الله مالت لا معبود بحق إلا الله كالله مستكر بونت مملك ملك ليلا يلم مالتنا وحد النفي من الإثبات لذيكا تكتاتل لندات الساسات تكرتاتشو كان ወሐዱ አሉ ድንበሩ አሉ አነፍይ ነፍ የሚያደርገው ውድቅ የሚያደርገው ቃል ሚናል ኢትባት ከሚያጸድቀው አምልኮን ለአላህ ከሚያረጋግጠው ውድቅ የሚያደርገው ድንበሩ ምን የሚለው ድረስ ነው ላኢላሃ እስከሚለው ድረስ ያለው ነው ሁለቱን ለዩ ላኢላሃ ነፍይ ነው ኢላላህ ኢትባት ነው ስለዚህ ላኢላሃ ሲል ነፍይ ነው ኢላላህ ኢትባት ነው ሀዱ እስከምንድን ነው የሚለውን ለመረዳት ነው ወሀዱን ነፍይ ውድቅ የሚያደርገው ከአላህ ውጭ የሚመለክን አካል ከንቱነቱን የሚገልጸው የሚያገለው ቃል ሚናል ኢትባት ለአላህ አምልኮን ከሚያጸድቀው በምን ይለያል ላ ኢላሃ እስከሚለው ድረስ ባለው ይለያል ላኢላሃ ካለ ነፍይ እያደረገ ነው ለምን ላ ማለት ምንድን ነው የለም ማለት ነው ላ ኢላሃ ካለ ደግሞ አይ አልማዕቡድ ማለት ነው አምልኮ የሚገባው የለም አምልኮ የሚገባው የለም ማለት ውድቅ ማድረግ ማለት ነው ማግለል ማግለልና ማራቅ ማለት ነው ይሄ ማለት ላኢላሃ ሲል ናፍየን አግላይ ነው ውድቅ አድራጊ ማለት ነው ናፊየን ያገላል ውድቅ ያረጋል ምንን ጀሚ በጠቅላላ ማ ዩዕበዱ ሚን ዱንላ ጀሚ ማ ዩዕበድ የሚመለኩትን በጠቅላላ ምንዱንላህ ከአላህ ውጭ ያሉ ከሱ በስተቀር ያሉ ማለት ነው ከአላህ ውጭ ያሉትን ሁሉ ውድቅ ያደረግባቸዋል የሚመለኩትን ምን የሚለው ቃል ላኢላሃ ካለ ስለዚህ ላኢላሃ የሚለው ውስጥ ሳ ይገባል አይገባውም አምልኮ ላኢላሃ የሚለው ውስጥ ዑዘይር ይገባል አይገባውም አምልኮ ላኢላሃ የሚለው ላይ መላእክት ነቢያት ሳሌሆች ጂኒዎች ሙታኖች ሁሉ ይካተታሉ ለምን ናፊያን ጀሚዐ ማ ዩዕበዱ ምን ዱን ከአላህ ውጭ የሚመለኩትን ሁሉ ውድቅ ያደርገዋል አይገባቸውም ማለት ታዲያ ለማን ነው የሚገባው ብለን ደግሞ ስንጠይቅ አለ አለመጣና ደግሞ ኢስባት መጣ ኢላ ሲቀር አላህ አላህ ብቻ ሲቀር አለ አላህ ይገባዋል ማለት ነው እንግዲህ ስለዚህ ኢለላህ የምትለዋ ሙትቢተን አጽዳቂ ነች የምታረጋግጥ የምታጸድቅ ነች ምን አልዒባደተ ሊላህ ኢባዳን አምልኮን ሊላህ ለአላህ የምታጸድቅ ነች ከሌላው ላይ ውድቅ አደረገች ላኢላሃ ኢላላህ የምትለዋ ደግሞ ለአላህ አጸደቀችለት እርሱ ብቻ እንደሚገባው ገለጸች ዋህደሁ ብቻውን የሚመለክ ነው ላሸሪከ ለሁ ለእርሱ ተጋሪ የለውም ፊ ዒባደትህ በአምልኮ ላይ አላህን ስንገዛ ተጋሪ ሊኖረው አይገባም አብረን የምናመልካቸው አብረን የምንማጽናቸው አብረን የምንመካባቸው የሆኑ ሌላ አካሎች በፍጹም አይገባም ሊኖር ነው ከማ አነሁ ልክ እሱ ለይሰ ሸሪክ ተጋሪ እንደሌለሁላ ለይሰ ለሁ ለሱ እንደሌለው ሸሪኩን አጋር እንደሌለሁላ ፊ ሙልኪ በንግስናው ላይ አላህ የዓለማችን ንጉስ ነው ወልላህ ሙልክ ሰማዋት ወልአርድ ወማ በይነሁማ ተብሏል የሰማያት የምድር የማካከላቸው ሁሉ ንግስና የአላህ ነው አላህ ጋራ በአለሙ ላይ ሲነግስ አብሮት የነገሰ አለ እንዴ የለም ስለዚህ በንግስናው ማንም የማይጋራው ከሆነ በዒባዳውም ተጋሪ አይኖረውም ስናመልከውም ብቻውን እንድናመልከው ብቻውን እንድንገዛው ነው የሚፈልገው ላኢላሃ ኢላላህ ላማዕቡደ ብሐቅን ኢላላህ ከአላህ በስተቀር በእውነት የሚመለክ

يمّي أبرار راتي هونا توحيدا لا إله إلا اللهن يمي أبرار راتي هونا ويمّي جلس آتي ودمو تفسيرا قوله تعالى أندى يمّلو يا الله قال نوال هيك إيه الطاو يمّيك ربو يا الله قال أهنم متوحيدا لا إله إلا اللهن يا الروال من يمّلو وإذ قال إبراهيم ليابي يمّلو يجتاتن قال وإذ مالت أي وذكر الوقت ملتنا الله لنبيات صلى الله عليه وسلم بدروج غزي سلا نبرو نبياتوش تاريخن سينقراتشو بمي ترك الله شو غزي أي وذكر الوقت مالتنو غزي ناس مالتنو من قال إبراهيم نبي إبراهيم عليه السلام بالا غزي استاوس لما نو يالو لأبيه لولا جاباتو آزر وقومه لهزبوچو لما هبرسبو ባላቸው ጊዜ አስታውስ ምንድን ነበር ያላቸው ምንድን ነበር ያላቸው አላህ ነው የሚተርክልን አሁን ረሱ ሰለም የሉም እንግዲህ በዛ ዘመን ነገር ግን አላህ ከዘመናት በፊት የነበረው ጌታችን ይነግራቸዋል ኢብራሂም ለአባቱና ለህዝቦቹ ለማህበረሰቡ እንዲህ ባለ ጊዜ አስታውስ ምን አለ ኢነኒ አለ ተመልከቱ አባታችን ኢብራሂም ለ ሰላም ያለውን እኔ አለ በራኡን የነጻ ሁነኛል ያገለልኩ የነፃሁ ነኝ አለ ከምን ሚማ ታዕቡዱን አለ ከምታመልኳቸው ጣዖታት አባቱና ማህበረሰቡ ጣዖትን ያመልኩ ነበር ማለት ነው አባቱና ማህበረሰቡ ከአላህ ውጭ ያለን አካል ይገዙ ነበር ስለዚህ ምን አለ ኢነኒ በራ እኔ የነፃ ነኝ አለ ያገለልኩ ሚማ ታዕቡዱን ከምታመልኳቸው ጣዖታት ታዲያ ይህን ስላችሁ ደግሞ ምንም የማመልከው የምገዛው የለኝም ማለት እንዳልሆነ እንዲብራራ ኢለለ ፈጠረኒ አለ ኢላ ሲቀር ብቻ አለ ማን ሲቀር አለዚ ያ የቱያ ፈጠረኒ የፈጠረኝ አለ እሱንማ አገዘው አለ እሱንማ አመልከዋለሁ የፈጠረኝ ብቻ ሲቀር ከዛ ውጪ በሱ ላይ የምትጋራቸው ሁሉ ከምትገዟቸው ሁሉ የጠራሁ ነኝ ግን ያ የፈጠረኝ ብቻ ሲቀር እሱንማ አመልከው አለ እንደማለት ነው እገዘው ሌሽ ፈኢነሁ ሰየህዲን ምክንያቱም እሱ ሰየህዲን በዱንያም ሆነ በአኼራ ለሚጠቅመኝ ነገር ሳያህዲን ይመራኝ እሱ ነው መንገዴን የሚያስተካክልልኝ ተውፊቁን የሚሰጠኝ እሱ ነው ስለዚህ በዱንያም ወደ መልካም ነገር በአኼራም ወደ ጀነት የሚመራኝ ጌታ እሱ ከሆነ እሱን ነው ማመልከው ከዛ ውጭ ያለውን እናንተ የምታመልኳቸውን ክጀባቸዋለሁ አላመልክም በራኡን የነጻ ሁነኝ ጌታችን ደግሞ ምን አለ ወጃ አለሃ አደረጋት ማን አድራጊው አላ እቺን የተውሂድ ንግግሩ ከሊመተን ንግግር አደረጋት ምን አይነት ንግግር ባቅየተን የምትቀር ንግግር በአንድ ሰሞን ብቻ ዛው ኢብራሂም ለህዝቦቹ ተናግሮ ከዛ በዛው የምትተንና የምትረሳ የምትጠፋ ሳይሆን ከሊመተን ባቅያ ዘውታሪ ቀሪ ንግግር አደረጋት እችን ለነማን ፊ ዓቂቢሂ ለዘሮቹ ከኋላው ለሚመጡት ማለት ነው ከኋላው ለሚመጡ ለዝርያዎቹ ትምህርት ትሆን ዘንዳ ከሊመተን ባቅያ ቀሪና ዘውታሪ ንግግር አደረጋት ለምንድን ነው ከእሱ ኋላ ላሉት ለሚመጡ ለዝርያዎቹ ቀሪ ንግግር የተደረገችው ለዓለሁም የርጅዑን ይመለሱ ዘንዳ የርጅዑን ይመለሱ ዘንድ ይላል ከነበሩበት የሽርክ አምልኮ ወጥተው አባታችን ኢብራሂም አለህ ሰላም በተውሂድ ላይ የነበረ ነቢይ ነው አላህን በብቸኝነት ሲያመልክ የነበረ ሰው ነው እኛም በአላህ ላይ ማንንም ማጋራት የለብንም በማለት ወደ አባታችን ኢብራሂም መንገድ እንመለስ ዘንዳ ኢብራሂም ለህዝቦቹ የተናገረውን ምን አደረገው ማለት ነው ከሊመተን ባቅያ ቀሪ ንግግር አደረጋት ቀሪ ቃል የተውሂድ ንግግር ይኸው ዛሬም አለች በአላህ ቃል ትነበባለች እኛም ተከተሉ ነው ይሄ ነው የላኢላ ኢላላህ ማዕና ነቢ ኢብራሂም ለህ ሰላምም በዚህ መስመር ላይ ነው ያለው ነው ወቀውሉሁ ተላ ቀጣዩ ቃልም እንዲህ ይላል የጌታችን አሁንም ሐሳባችሁ እዛው ላይ ይሁን ጌታችን ምን አለ ቁል በለቸው ይላል አዳምጡ ወንድሞች እዚህ ፔጅ ውስጥ ያላችሁም የሌላምነት ተከታዮች መልእክቱ ለእናንተ ነው ቁል ያ ያአህል ልኪታብ እናንተ የመጽሐፉ ባለቤቶ ይላል ያ አህል ልኪታብ የመጽሐፉ ባለቤቶች ተውራት ተሰጥቶናል እንመራበታለን ኢንጂል ወርዶልናል እንመራበታለን የምትሉ አይሁዶችና ክርስቲያኖች ሆይ ማለት ነው እናንተ የመጽሐፉ ሰዎች ሆይ በሏቸው ተአለው ኑ በሏቸው ጥሯቸው ወዴት ኢላ ከሊመቲን ወደ አንዲት ቃል ምን አይነት ቃል ነች እቺ ቃል ከሊመቲን ሰዋ የእኩልነት ቃል የሆነች የፍትህ ቃል የሆነች ላትለያየን የምትችል አንድ የምታደርገን ከሊመተን ሰዋእ ትባላለች ኢላ ከሊመቲን ሰዋ ወደ እኩልነት ወደ ፍትህ ቃል ኑ ብለህ ጥራቸው ምንድነች እሷም በይነና ወበይነኩም በኛና በእናንተ መካከል እኩል ያደርገን የሚችል የፍትህ ቃል አለ እሷም አላ ናዕቡደ ላንገዛ ነው ኢላላህ አላህን እንጂ አላህን እንጂ ሌላን ላንገዛ ሁለት ወላ ኑሽሪከ ላናጋራ ነው ብሂ በሱ በአላህ አምልኮ ላይ ሸይአን አንዳችንም ነገር ላናጋራ ከነቢያትም ከመላእክትም ከጻድቃንም ከሰማዕታትም ከሞቱትም ከጉዑዛን ፍጥረታት ከአጋነንት አለምም ቢሆን አንዳችንም በአላህ ላይ ላናጋራ ነው በሏቸው ወላ የተኺዘ ላይዝ ነው ባዕዱና ከፊላችን ባዕደን ከፊሉን ከእኛ ውስጥ ማለት ነው አንዱ ለሌላው ከፊላችን ከፊሉን ላይዝ ነው በላቸው ምንድን ነው ማይዘው አርባበን ጌታ አድርጎ ጌታ አድርጎ ላይዝ ነው ሚን ከአላህ ሌላ ከአላህ ሌላ ጌታ አድርጎ ላይዝ ነው ብለህ ንገራቸው ይሄ የእኩልነት ቃል ይባላል ከሊመት ሰዋ የሚባለው በእኛና በካፊሮች መካከል የፍትህ ቃል የእኩልነት ቃል የሚባለው አላ ናዕቡደ ኢላላህ አላህን እንጂ ሌላ ላንገዛ ወላ ንሽሪከ ብህ ሸይአ በእሷ ምልኮ ላይ አንዳችም ነገር ላናጋራ ምክንያቱም ሲፈጥረን ብቻውን እንደፈጠረን ስናመልከውም ብቻውን እንድናመልከው ይፈልጋል ወላየተዘ ባዕዱና ባዕን አርባበን ሚን ዱንላ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው ጥራቸው ወደዚህ እሺ የእነሱ ምላሽስ ፈኢንተወለው ከሸሹ አለ ጀርባ ሰጠው ከዞሩ እንቢ ካሉ ማለት ነው ፈኢንተወለው ጀርባ ሰጥተው ከዞሩ ከሸሹ ለጥሬያችሁ የእንቢታን ምላሽ ከሰጧችሁ ፈቁሉ በሏቸው እሽሃዱ በሉ መስክሩ ቢአና ሙስሊሙን እኛ ሙስሊሞች መሆናችንን መስክሩ ሙስሊሞች ነን ስንል ለጌታችን እጅ የሰጠን የታዘዝን እሱን ብቻ የምናመልክ በእሱ አምልኮ ላይ ማንንም የማናጋራ የሆንን ሙስሊሞች መሆናችንን መስክሩ እኛ በእናንተ ላይ ማስረጃውን አቁመንባችኋል ወደ ላኢላሀ ኢላላህ መንገድ ወደ እኩልነት ቃል ኑ ብለን ጠርተናችኋል እምቢ ያላችሁን ማስገደድ የለን በስልምና አናስገድዳችሁም ነገር ግን እኛ ለአላህ እጅ የሰጠን ሙስሊሞች መሆናችንን መስክሩ በሏቸው ላኢላሀ ኢላላህ ለሚለው ሸሃዳ የምስክርነት ቃል ይሄ ነው ነው ቀጣዩ ደግሞ ምን ይላል ودليل ش... ودليل شهادة أن محمدا رسول الله ودليل ما صرت أن محمدا رسول الله نبي محمد صلى الله عليه وسلم يا الله ملك تنيا مهنا تشون شهادة ما مسكرن لا إله إلا الله لم يلنا دليل يا متانو محمد رسول الله لم يلو أهون دليل لنا متانو لزي دليل من دنو قوله تعالى أندهم ملو يا الله قال ጌታችን በሱረቱ ተውባ ማዕራፍ 9 ቁጥር 128 ላይ አላህ ምን ይላል ለቀድ ጃአኩም ነው ያለው ተመልከቱ ወላሂ በእርግጥም መጥቶላችኋል ነው ለቀድ ላም ላመልቀሰም ትባላለች በመሐላ ነው ለቀድ ሲል ቀድ ጃአኩም አላለም ለቀድ ነው ያለው ላመልቀሰም ሆና ወላሂ ብሎ እየማለ ነው ቀድ ሲል ደግሞ ተውኪድ ነው ምን እያረጋት ነው ሐርፍ ተውኪድን እየተጠቀመ ነው በእርግጥም ይላል በሌለው መልኩ ማለት ነው ለቀድ ጃአኩም ወላሂ በእርግጥም መጥቷችዋል ይላል አላህ በራሱ ስም ከፈለገ ማለት ነው መናንተ ዘንድ መጥቷል ምንድን የመጣው ረሱሉን መልክተኛ መልክተኛ መጥቶላችኋል ሚን አንፉሲኩም ከነፍሶቻችሁ አይ ሚንጂንስኩም ማለት ነው አንደኛው ትርጉሙ ከናንተው ከሰው ዘር የሰው መልክተኛ ነው ወይ ደግሞ ሚን ጂንስኩም ሲል ኪጣቡ በቀጥታ በዛ ሰዓት ሊነገር የነበረው አረቦችን አይደል ከእናንተው ከምድረ አረብ ማለት ነው ከጎሶቻችሁ ከነፍሶቻችሁ መልክተኛ መጥቷል አለ ረሱል ለ ላሁ ለ ወሰለም የአላህ መልእክተኛ የራሱ ነቢይ እንደሆኑ ሲመሰክር ይሄ መልክተኛ ደግሞ ይላል ጌታችን ባህሪውን ሲዘረዝር አዚዙን የሚጠናበት ነው ይላል አዚዙን ይበረታበታል ይጠናበታል ምኑ አለይህ በሱ ላይ ማአኒቱም ችግራችኋል የእናንተ መቸገር የእናንተ መጎሳቀል እሱ ላይ የሚጸናበት የሆነ ነው ላሁ ወሰለም ለራሳቸው ሳይሆን ለኡማው ነው የሚጨነቁት ዚዙን ለይህ በሱ ላይ የሚበረታበት የሚጠናበት ማአኒቱም መቸገራችሁ የእናንተ መሰቃየታችሁ የእናንተ መቸገራችሁ በጣም የሚበረታበት የሆነ መልእክተኛ ነው ሐሪሱን ደግሞም የሚጓጓ ነው አለይኩም በእናንተ ላይ ይጓጓል መልካም ነገር ሁሉ እጣፈንታችሁ እንዲሆን ማለት ነው ጥሩ ነገር ሁሉ ታገኙ ዘንዳ ሐሪሱን የሚጓጓ የሆነ አለይኩም በእናንተ ላይ መጥፎ ቢደርስባችሁ ክፉ ቢነካችሁ በጣም የሚበረታበት ህመማችሁ ህመሙ የሆነ የሚያመው ጥሩ ነገር ታገኙ ደግሞ ታገኙ ዘንዳ ደግሞ እጅግ በጣም የሚጓጓላችሁ የሆነ ነው ቢልሙእሚኒን ደግሞ በምእመናን ላይ ምንድን ነው ረዑፉን ረሒም رؤوف اجج روح روحنا رحيم عزاينا رسول صلى الله عليه وسلم اهنن بحريات جونا ميقل بمؤمنوش روح روحنا رحيم عزاينا بل فبما رحمة من الله لنت لهم نالو كالله بهونه وزنت انتم لتكتاوچ لتكتاوچ لزب كلات نالو اجيك باتا عملهم بحريهم للزبنو ولو كنت فضا غليظ القلب ጨካኝ ልበ ደረቅ ብትሆን ከመነሻው ቁጡ ብቶኖሮ ውጤቱ ምን ነበር አለ ለንፈቡ ሚን ካንተ ዙሪያ በተበተኑ ነበር ማንም አይከተልህም አንተ ዘንድ አይመጣም ግን አሁን አንተን ከመከተል አልፈው ስለ አንተ እንኳን መጥፎ ከመስማት ፊዳ ከአቢ ወኡሚ የእኔም አባት እናቴም ነፍሴም ለእርሶ ቤዛ ሎት እስኪሉ ያደረሳቸው ምንድን ነው ፍቅርህና ውዴታህን ነው ረሱል ለ ላሁ ወሰለም በገንዘብ ፍቅር ወይ በመሳሪያ ኃይል ሳይሆን በልብ ፍቅር ነው የገዟቸው ስለዚህ የትም ቦታ ሆነው የእሳቸውን ክፉ የሆነ ነገር ከምሰማ እኔ ልሙት ብለው የሚቀድሙት ምን አይነት አፍቃሪ መልክተኛ ቢሆኑ ነው እንዲህ አይነት መልክተኛ መጥቶላችኋል ካለ ረሱል ሰለላሁ ወሰለም የአላህ መልክተኛ መሆናቸውን ለመመስከራችን ደሊል አገኘን ማለት ነው إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم والله يشهد إن المنافقين لكاذبون اندالوك ملك تنعم هنا تشون ومعنى شهادة أن محمدًا رسول الله اتشنت كتاتلوت سلونج ومعنى ترقوا ميو شهادة ممسكر أن محمدًا رسول الله نبي محمد صلى الله عليه وسلم يا الله ملك تنعم تشون ممسكر مالت من دنو ببالس እኔ እሳቸው የአላህ መልእክተኛ ናቸው ብዬ ስመሰክር በቃ ነቢይ መሆናቸውን ማመን ነው ከዛ ሁሉ ነገር አበቃለት አቆመ ማለት ነው ላ አደለም ሙሐመድ ረሱሉላህ እሳቸው የአላህ መልእክተኛ ናቸው ብሎ ሸሃዳ ምስክርነት ቃል መስጠት ማለት አሉ እዩ ሲያብራሩ አንድ ጣአትሁ እሳቸውን መታዘዛችን ነው በምን ጉዳይ ፊማ አመር ባዘዙን ነገር ባዘዙን ነገር መታዘዝ አለብን እሺ ሁለተኛስ ወተስዲቁሁ እውነት ማለት በምኑ ፊማ አክበር በተናገሩት ነገር እሳቸው የተናገሩትን ሁሉ ከሳቸው ለመገኘቱ ሰሒህ በሆነ መልኩ የተዘገበ እስከሆነ ድረስ እውነት ማለት አለብን ሶስተኛ ወጅቲናቡ መራቅ አለብን ማናሃ የከለከሉትን አንሁ ከሱ የከለከሉትን ነገር ወዘጀር መጠንቀቅ መራቅም መጠንቀቅም ያስፈልጋል አራተኛ ወአንላ ይዕበድ አላህ አላህ ላይመለክ ነው አላህን ላንገዛው ነው ኢላ ቢሆን እንጂ ቢማ ሸረዓ እሳቸው በደነገጉት ሕግ ከራሳችን ስሜት ከራሳችን መመሪያ ተነስተን ሳይሆን ራሳቸው በደነገጉልን ሕግ አማካይነት እንጂ አላህን ላንገዛ ነው እነዚህን አራት ነገሮች ካሟላን በእርግጥም እሳቸው የአላህ መልክተኛ መሆናቸውን አምነን መስክረናል ተግባብተናል አንደኛ ጣዕቱሁ መታዘዙ ነው ተብሏል ሰውየው ፊማአመር ባዘዙት ነገር ረሱ ስ ላ ስለም ኢዛ አመርቱኩም ብሸይን መስታ ሚንሁ መስታጣዕቱም እኮነ የተባለው አንድን ነገር አድርጉ ብዬ ካዘዝኳችሁ የቻላችሁትን ያህል ስሩት ብለዋል ስለዚህ እሳቸው ነቢይ መሆናቸውን የአላህ ምልክተኛ መሆናቸውን የማመናችን አንዱ ውጤቱ ባዘዙን ነገር ላይ መታዘዛችን ነው ሁለት ወተስዲቁሁ እውነት ማለታችን አለማስተባበላችን ፊማ አበር በተናገሩት ነገር ረሱ ስ የተናገሩት ሁሉ እውነት ነው በፍጹም ውሸት ካንደበታቸው አይወጣምና ሰሂ ሆኖ እስከተገኘ ድረስ ማለት ነው ሦስተኛው ደግሞ ወጅቲናቡ መራቁ ነው ሰዊ ማነሃ አንሁ ከሱ ከከለከሉት ነገር ወዘጀር መጠንቀቅ መራቅና መጠንቀቅ ነው ረሱ ስ ለም ወኢዛ ነሀይትኩም አን ሸይን ፈጅተንቡ ሚንሁ ብለዋል አንድን ነገር ከከለከልኳችሁ ራቁት ብለዋል እሳቸው የከለከሉንን መራቅ አለብን አራተኛ ወአንላ ዩዕበድ ላሁ አላህ ላይመለክ ነው አላህን ላንገዛው ነው ኢላ ቢማ ሸረዓ እሳቸው በደነገጉት በቁርን በሱና ማለት ነው ባጭሩ በቁርአንና በሱና መንገድ ካልሆነ በቀር በግል ስሜታችን በግል ፈጠራ በቢድዓ መስመር ወደ አላህ መግባት አላህን ማምለክ አይሰራም ይሄንን አራት ነገር ያሟላን ጊዜ ምን ሆነ ማለት ነው محمد ረሱሉላህ የሚለው ምስክርነት ተስተካከለ تستكاكل الحمد لله ሁለት መሰረታዊ ቁም ነገሮችን አይተናል አንደኛ እስልምና ምን አለው ዲን ማዕናው ምን እንደሆነ ተረዳን ሶስት መራቲቦች እንደዚሁ ሶስት ደረጃዎች አሉት ኢስላም ኢማንና ኢህሳን የሚለውን አየን ኢስላም ከሚለው ተነሳንና አርካኑ አልኢስላም አምስት መሆናቸውን ተመልክተናል ከአምስቱ የመጀመሪያውን ሸሃደተይንን ነው እንግዲህ እስካሁን የቆየንበት አላህ ከፈቀደ ነገ በህይወትና በጤና ካገናኘን የጌታችን የአምላካችን የአላህ ፈቃዱ ከሆነ ደግሞ በተመሳሳይ ሰዓት ሰላት ከሚለው ጀምረን ቀሪ ነጥቦችንም እናያለን እንሻ ትምህርቱንም ተወዱታላችሁ ብዬ ተስፋ አደርጋለሁ ብዙም እየፈጠንኩባችሁም አይመስለኝም አላህ በደንብ ገብቷቸው በተግባር ላይ ኑረው ለሌሎችም ከሚያስረዱ ሌሎችንም ከሚያስተምሩ መልካም የአላህ ባሮች ያደርገን ጀዛኩም ላሁ ኸይራ والسلام عليكم ورحمه الله وبركاته